ከአንድ አመት በፊት ነበር ሁላችንም ሰምተን ተደስተን እግዚአብሔርን አመስግነን የነበር ነው አንድ አንቺ መዝነሽ ጠለዋል ያልሽበት ትውልዱ ግን ያልመዘነው ነገር አለ እስቲ አንቺ መዝን ነገር ግን አሁን በሚያሳዝን ሁኔታ ታጥቦ ጭቃ ሆናለች ጉላሌ ቸርች እንደገና የሚከተለው ሁድ ፓስተር ሄኖክ ሲንገዴጋ ለተክለ ሃይማኖት ማን ነው ሩፋኤል ማን ነው ኡራኤል ማን ነው ጊዮርጊስ ማን ነው አላቅም ይህ ሁሉ ሲሆን መምህር ምረታብ አሰፋ የት ነበር እኔ አሁን መምህር ምረታብ አሰፋ ምን ስትሰሩ ነበር ጥያቄ ምንድነው ስታድርጉ የነበረ የተከበራችሁ ቤተሰቦቼ ዛሬ እነዚህንና ሌሎችም እጅግ በጣም ድንቅ ወቅታዊ የሆኑ ቪዲዮዎችን አንድ ላርጌ ይዤላችሁ መጥቻለሁ እስከ ፍጻሜ ድረስ በጥሞና በትዕግስት መከታተላችሁ እንዳይረሳ እንድትከታተሉ እጋብዛችኋለሁ ለግዕዝ ቲዩብ አዲስ ሆናችሁ እኔ ዲያቆን ኃይለ ሚካኤል ነኝ ይህንን ቻናል ሰብስክራይብ ያደረጋችሁ ቤተሰብ ካልሆናችሁ ዛሬውኑ ሰብስክራይብ ያደረጋችሁ ቤተሰብ እንድትሆኑ እጠይቃችኋለሁ መታተርፉበት ቻናል ነው ቪዲዮንም ላይክ ያደረጋችሁ ጀምሩት ቀጥታ ወደ ዛሬው ቪዲዮ እንለፍ ጭሪቱ አማላጅቱ ሆይ እናቱ ነሽና ለዶናይ የሰማይና የምድር ልዩነት ነው ፓስተር በጋሾ በቃ መጨረሻው እንዲሁ ነው ይቅር ይህ ባለፈው በዓል ገና ቀን ነው እንግዲህ ልዩነቱ ይህን ያህል ነው። እግዚአብሔር አምላክ በእውነት የተዋህዶ ያደረገን ክብርና ምስጋና ደርሱ ይሁን ምንም ምንለው ነገር የለም ከዚህ ውጪ እግዚአብሔር ለነሱም ማስተዋሉን ይስጣቸው በጨለማ ውስጥ በጨለማ በድግድግ ጨለማ ውስጥ ነው የሚገኙት እግዚአብሔር ማስተዋሉን ይስጣቸው በእውነት ያ የፕሮቴስታንቱ ዓለም የመናፍቃኑ ዓለም እንደፈለጉ እየጨፈሩ እንደፈለጉ እየዘለሉ ለመኖር ግን በጣም የተመቸ ነው እነቱ ለመናገር ጾም የለ ጸሎት የለ በቃ እየዘለሉ እየጨፈሩ በቃ ኢየሱስ ብቻ ይያሉ ዘና ብሎ ለመኖር ዓለማዊ ነገር እንደፈለጉ ለማድረግ እጅግ በጣም የተመቸ የደላ ነው ፓስተር በጋሾም እንግዲህ እየዘለለ ሌላ ታሪክ ውስጥ ገብቷል እግዚአብሔር አምላክ ልቦና ይስጠው ወደ ልቦናው ተመልሶ ወደ ቀናችሁ ወደ ቀጥተኛይቱ እንዲመለስ ነው ጸሎታችን እግዚአብሔር አምላክ ለሌሎችም እንደዛ ማስተዋሉን ይስጣቸው እግዚአብሔር አምላክ የተዋህዶ ያደረገን ክብርና ምስጋና ይሁን እናንተም ኮሜንት ላይ እግዚአብሔርን አመስግኑት ሌላ ምንለው ነገር የለም እንቀጥል ራሱን ዝቅ ያደረገ ሰው ዝቅ የሚያረጋው ሰው የለም ራሱን ከፍ የሚያረጋው ሰው ግን
ዝቅም ያረገው ብዙ ነው ለመንገድ አትመቸኝም እየተባለ ይቆፈራል ይናዳል ይደለደላል ትቢተኛን ሰው አጥፊው ብዙ ነው ትሁትን ሰው ግን ማን ይገፋዋል ተራራው ዝቅበል ስርጉጥጉጡ ይምላ ጉጻጉጹ ጎድጓዳው ይምላ ሁላችን ጎደሎች ነን በጸሎት ጎደሎ ነን በጾም ጎደሎ ነን በስግደት ጎደሎ ነን አነጋገራችን ጎደሎ ነው በትጋት ጎደሎ ነን ሙላታችን እየተመለከትን ባጭሩ ከምንረካ ጉለታችን እያየን ብንተጋ ይሻለናል ሞኝ ሰው ሰይፍ በራሱ አንገት ላይ ካላረፈ የጓደኛው ሞት አይገባውም ይላል ደራሲ እውነት እኮ ነው አልተረዳንም እንጂ የሞትን ነው ስለዚህ ጉለታችን መሙላት ጉጻጉዙ ይጠረግ በልብስ የተቀለልነው ኃጢአታችን መታየት አለበት መጥራት አለበት በነጭ ልብስ የተቀለልነው በሻሽ የሸፈነው በካባ የሰወርነው በቆብ የሰወርነው በቀሚስ የሰወርነው በማህሌት በቅዳሴ በመቋሚያ በጸናጽል በጭራ በመቋሚያ በጥላ የሰወርነው ከውስጥ ግን እንደ ተለሰነ መቃብር በውስጥ የሰበሰብነው ጉዳችን ወጥቶ መራገፍ አለበት ረሰሊቃውንት አባታችንን አባ ገብረ ኪዳንን ቃልዮትን ያሰማልን በእድሜ በጤና በጸጋ ይጠብቅልን እግዚአብሔር አምላክ ከኃጢአት ከበደል ከርኩሰት ያንጻን በሸርነቱ እጅግ በጣም ብዙ የተሰወረ የርበቅነው ነገር በእያንዳንዳችን ላይ አለ ይህንም ነገር ልንጠርገው ልናጸዳው የምንችለው ንስሐ በመግባት ወደ እግዚአብሔር በመቅረብ ነው የሁላችንም ተደብቆ ያው አይቀርም መጨረሻው ሲኦል ነው የሚሆነውና ወደ ንስሐ አባታችን እየቀረብን ወደ ንስሐ እንመለስ ነው ተደብቆ የሚቀር ነገር የለም እግዚአብሔር አምላክ ከኃጢአታችን ያንጻን አባታችንን በድጋሚ ቃልዮትን ያሰማልን እንቀጥል እኛ ጴንጤዎች ቸርች ስንሄድ ከማን ጋር ነው የምንገናኘው እነሱስ ፕሮቴስታንት ቸርች ስትሄዱ ከማን ጋር ትገናኛላችሁ ቸርች ስትሄዱ ከማን ጋር ነው የምትገናኙት ከፓስተር ከሌ ጋር እንዳትለኝ ኦርቶዶክሱ ስንመጣ እንደነገርኳችሁ ነው አንድ ከእግዚአብሔር ጋር እንገናኛለን ሁለት ከታቦቱ ጋር እንገናኛለን ሶስት ከመላእክት ጋር እንገናኛለን አራት ከካህናት ጋር እንገናኛለን አምስት ከህዝቡ ጋር እንገናኛለን ስድስት ከስጋውና ከደሙ ጋር የዘላለም ሕይወት እንገናኛለን ሰባት ከመቤታችን ጋር እንገናኛለን ስምንት ከነቢያት ጋር እንገናኛለን ዘጠኝ ከሐዋርያት ጋር እንገናኛለን አስር ከመስቀሉ ጋር እንገናኛለን እንደዚህ ያልኩኝ እንግዲህ ፕሮቴስታንት ቸርች ስትሄዱ ከማን ጋር ትገናኛላችሁ እኛ ጋማ ስትመጡ እምትገናኙት አንድ ነው እሱ ኢየሱስ ሁለተኛ ደግሞ ኢየሱስ ከዛ በኋላ ኢየሱስ እንዴ ኢየሱስ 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 ኦቦሌሶ ማን ነው ወንድሜ እምልህ አጃቢ የለለው ንጉስ ምን አይነት ንጉስ ነው ሰራዊቱ የማይከተሉት ወዳጆቹ የማይከተሉት ከተመረጡት ጋር የማይመጣ ብቻውን የምታገኘው ክርስቶስ ወደኛ ስመጣና ቤተ መቅደስ ስንሄደው ቅዱሳን መላእክት ካቦት ቅዱሳን ጻድቃኑ ሰማይታቱ ከሱ ጋር ይመጣሉ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ወደ ቤተ መቅደሱ መጥቶ እኛ ስናገኘው ስንሄድ ከና አጃቦቹ ነው ማለት ነው ከነ ክብሩ ከሚዘምሩለት ከሚያገለግሉት ከቅዱሳን መላእክቶቹ ከቅዱሳን ነቢያት ከቅዱሳን ሐዋርያት ከጻድቃን ከሰማዕታት አልጋኑ መምህር አባታችን በረከታት ትደረብን እና መሰግናለን መምህር ዘበነ ለማ ምን ወዶት አባታችን እግዚአብሔር አምላክ ይስጥልን ቀሲስ ናቸው እግዚአብሔር አምላክ አልዮትን ያሰማልን የመናፍቃኑ የፕሮቴስታንቱ ነገር ሁሌም እንደምንለው እናውቀው ነው ነቢያቱን አይፈልጉም ሐዋርያቱን አይፈልጉም ቅዱሳኑን አይፈልጉም ቅዱሳን መላእክትን አይፈልጉም ምን እንደሚፈልጉ ራሱ አይታወቅም ከነዛ ሁሉ ከሐዋርያት ጋር አይደለ ከነቢያት ጋር አይደለ ከመላእክት ጋር ያልሆነ ሌላ ኢየሱስ የነሱ ያው ኢየሱስ ሌላ ስለሆነ እኛ ከምናመልከው ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ከድንግል ማርያም ልጅ ኢየሱስ የነሱ የተለየ ኢየሱስ ስለሆነ ሐዋርያቱም አይፈልግ ቅዱሳን መላእክቱም አይፈልግ ብቻውን ያለ ኢየሱስ ነው የነሱ እና በነገራችን ላይ ሁለት ኢየሱስ አለ የኛና የነሱ በሚል አንድ መምህር ያስተማሩ ተዛለኝ የነሱ ምንም የሚያማልደው ቅዱሳኑ ሐዋርያቱ እመቤታችን የሌለችው ባብቻውን ያለ ኢየሱስ ነው የኛ ደግሞ ከቅዱሳኑ ከሐዋርያቱ ጋር
ከሰማታቱ ጋር በመላእክቱ የታጀበ ከእናቱ ጋር ያለ ኢየሱስ ነው። እግዚአብሔር አምላክ ክብርና ምስጋና ለርሱ ይሁን። ዛሬም ዘወትርም እስከ ዘላለም ድረስ ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ ክብርና ምስጋና አምልኮ ስግደት ይሁን። አሜን። እንቀጥል። ኦርቶዶክሳዊ ወጣት ሆነ መሸወር ያለበት ነገር ቢኖር ወይ የሰንበት ተማሪ አባልሁን ወይ የማህበረ ቅዱሳን አባልሁን ወይም ደግሞ የኢትዮጵያ ጃንደረባው ትውልድ ውስጥ ገብተህ ተማር። ያለበለዚያ የበግ ለምድ የለበሱ ሐሰተኛ መምህራን ካንደበታቸው ጣፋጭ ቃል የሚወጣ የሚመስል በተለያየ ጥቅማ ጥቅም ለመግዛት የሚሞክሩበት ዘመን ላይ ነንና እነሱን ድል ለመርታት ከነዚህ በሶስት አንድ ውስጥ እንታቀፍ። ይህ ለወጣቶች ነው። እንግዲህ እናንተ የቱ ጋር ናችሁ? ጥያቄው ለሁላችሁም ነው። ክብራን ቤተሰቦቼ በሰንበት ትምህርት ቤት ነው ያላችሁት? በኢትዮጵያዊ ጃንደረባ ትውልድ ውስጥ ነው ያላችሁት? በማህበረ ቅዱሳን ውስጥ ሆናችሁ ነው የተማራችሁ ያላችሁት? የት ሆናችሁ ነው ያላችሁት? ጥያቄው ለእናንተ ነው። እስቲ ርዕስ አድርገን የተነሳነውን ውብ አለም የተባለችውን እህት እስቲ በሷ ጉዳይ የተነሳ ያለው ነገር አብረን እንመልከት። ለአገልጋዮች የቪዲዮ ሪካርድ ተደርጎ የሚደርሳችሁ ከሆነ እባካችሁን ተመለሱ። ኢየሱስ ፍቅር ነው። እንደ ኢየሱስ ያለ ማንም የለም። ይሄኛውን ቪዲዮ ሁላችሁም እንግዲህ ትናንትና ጀምሮ በጣም ቫይራል የሆነ ቪዲዮ ነው። እንደምታውቋት እህታችን በቀድሞ በፕሮቴስታንት ቤተ እምነት ውስጥ የነበረች ከዛ በኋላ ደግሞ ወደ ጥንት እምነቴ ወደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ተመልሻለሁ ብላ ከግል ዩቲዩበሮች እስከ ማንቂያ ደውል ድረስ ባሉ የሚዲያዎች ላይ ጉዱን ስዘረግፈው ነበር። እንግዲህ ታምኔል እየተሰራላት የነበረው እንደውም ታዋቂቷ ፓስተር የፕሮቴስታንቱን ዓለም ጉዱን ዘረግፈችው እየተባለ ሲነገርላት ነበረ። አሁን ደግሞ ወደ ፕሮቴስታንቱ ዓለም ተመልሻለሁ ነው የምትለው። እኔ በዛሬ ቪዲዮ ላይ ለምን ተመለሰች፣ እንዴት ተመለሰች፣ እንዲህ ነው እንደዛ ነው የሚል ጉንጭ አልፋ ክርክር ውስጥ መግባት አልፈልግም። የዛሬ ቪዲዮ ዋነኛው ዓላማው ግን እሱና አስተውላችሁ ከሆነ ከፕሮቴስታንት ቤተ እምነት ፓስተር የነበሩ ቸርቾቻቸውን በመዝጋት ምዕመኖቻቸውን ይዘው እየተመለሱ ያሉበት ጊዜ ነው። እንዲሁም ደግሞ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ ሆነው ሲያገለግሉ የነበሩና በተለያየ ምክንያት በተሐድሶ እንቅስቃሴ ራሳቸውን አድሰው ወደ ተሐድሶ እንቅስቃሴ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በረት ወጥተው የነበሩ አካላቶች አሁን ደግሞ ወደ ቀደመ እምነታችን ተመልሳለን እያሉ በሰፊው እየተመለሱ ያሉበት ጊዜ ላይ ነን። ከእህታችን እንድንማር የምንፈልገው አንድ ነገር ምንድነው? ምናልባት በሚዲያ ተቋም ላይ ያላችሁ በቤተ ክርስቲያኑቱም ደግሞ በስብከተ ወንጌል አገልግሎት ላይ ያላችሁ አካላቶች እንደው እቺ እህታችን ትምህርት ብትሆናችሁ። እነዚህ ሰዎች ገና ቤተ ክርስቲያኒቷን አላወቋትም። ከፕሮቴስታንቱ ዓለም ፓስተር የነበሩትኝ ሰዎች ቤተ ክርስቲያኒቷን ሳያውቋት ለሃያና ከዛም በላይ ለሆኑ ዓመታት በመንፍቅናው ዓለም የነበሩ ናቸው። ስለዚህ አሁን ላይ የሚማሩበትን እድል እንስጣቸው። ቤተክርስቲያኒቷን የሚያውቁበትን ቁጭ ብለው ቤተክርስቲያኒቷን ይማሯት። አሁን ፓስተር ቢኒያምን ጨምሮና አንድ ፓስተርም አለ፣ ምናልባት ይሄኛው ፓስተር ማለት ነው፣ ስሙን ስላላወቅኩት ነው ይቅርታ። አሁንም ድረስ በሚዲያ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መምህር መስለው እየቀረቡ ክርክሮችን ያደርጋሉና ቤተክርስቲያን ከመጠምጠም መማር ይቅደም ትላለችና ምናልባት መመለሳችሁ በእኛም በሰማይ መላእክትም ዘንድ እጅግ በጣም ደስታን የፈጠረ ነው። ግን ደግሞ አሁን የትምህርት ጊዜ ይሁን፣ ወደ አገልግሎት ሳይሆን የመጣችሁት ልትማሩ ቤተክርስቲያኒቷን ልታውቋት ይገባል። እዚህ ቤትም ሆናችሁ ከዛ ደግሞ ታድሰናል ብላችሁ ወጣችሁም ደግሞ አሁንም እየተመለሳችሁ ያላችሁ ዘማሪያንም ከዝማሬው ታቀቡና ቤተክርስቲያኒቷን እወቋት። ትናንት ቤተክርስቲያኒቷን ሳታውቋት ታድሰናል ብላችሁ ወጣችሁ፣ ዛሬም ስትመለሱ ለመማር ጊዜ ስጡ። አንድ አመት ገዳም ነበርኩ እንደዛ እንደዛ የሚባል ታሪክን ተውትኝና አሁንም ቁጭ ብላችሁ ተማሩ፣ ቤተክርስቲያኒቷን እወቋትኝ። ይሄ ማለት ግን እናንተን መግፋት እናንተን ማሳደድ አይደለም። ምናልባት ነገ ታሪካችሁ እንደዚች እህታችን እንዳይሆን ነው። እግዚአብሔር ይስጥልን ዲያቆን ወንድማችን፣ ትልቅ ሀሳብ ነው ያነሳው። እናንተ ምን ትላላችሁ? ክቡራን ቤተሰቦች፣ እጅግ በጣም እኔ የምስማማበት ሀሳብ ነው። ከመጠምጠም ትምህርት ይቅደም ይላሉ አባቶቻችን። አውደ ምሕረት ላይ ከመውጣታቸው ምዕመኑ ከማስተማራቸው በፊት ራሳቸው መማር መገሰጽ አለባቸው ካሳለፉት ህይወት አንጻር። እግዚአብሔር አምላክ ይስጥልን ወንድማችን። እስቲ አሁን እሱ ወንድማችን ካነሳው አንድ ፓስተር አለ፣ እስቲ መድረክ ላይ ደግሞ ቆሞ አንዳንድ ነገሮችን ሲል ያለ ቪዲዮ አግኝቻለሁ። እስቲ እሱ እንመልከት። እዛ ህይወት የለም፣ ሰላም የለም፣ እረፍት የለም፣ ምንም የለም፣ ውሸት ነው። ወደ 11 ፓስተሮች መጥተናል። ዘማሪዎች ደግሞ እኔም ባታቸው መጥተዋል። ሰብኬ ነበር
በኔ ህይወት ውስጥ የተደረገ ነበር ግን ጥያቄ 24 አመት ሙሉ ጥያቄ ነበረብኝ ለክስም መለስ ግን ምንም ሳይነገረኝ መልሳግቻለሁ ውሸት ነው እኛ ጋር የመጡ ተጨንቀው ቆጣሊን ይላሉ እኛ ጋር የመጡ ግራ ገባን ይላሉ እኛ ጋር የመጡ ምንድነው ሰላም የለንም እንደዚህ ሆነ ይላሉ እናንተ ሳይው ግን ኢየሱስ ሰላም ሰጠኝ ይላሉ ኖ ሰላም ያለው እሱ ይወላጅ ገና ብዙ ሺህ ህዝብ ይመጣል እናንተ ተዘጋጁጂ ገና ብዙ ሺህ ግራ ገብቶታል መስክርነቱ ጥሩ ነው ምንም አይደለም ነገር ግን እንዲ አውደ ምረት ላይ የወጡ ወደ ስብከት ለመስበክ የሚራዱ አሉ። በጣም ብዙ አውደ ምረት በተሰጣቸው ቁጥር ደግሞ ብዙ ሳይማሩ በተሰጣቸው ቁጥር ደግሞ ያልሆነ ነገር የማስተላለፍ ቻንሳቸው እጅግ በጣም ላቅ ያለ ነው። ስለዚህ እባካችሁ አውደ ምረት የምትሰጡ እንዲ አይነት ሰዎችን ወደ አውደ ምረቱ የምታቀርቡ ሰዎች ያስባችሁበት ሚል መልእክት ነው ዋና ለማስተላለፍ የፈለኩት። እስቲ ቀጥሎ ደግሞ የእህታችንን አሁን የውባ ለምን ከፕሮቴስታንት ነበረች ወደኛ ተመለሰች ከዛም ድጋሚ ወደዛ የተመለሰችውን ስለሷ አንዳንድ ነገሮችን የመጨረሻ ቪዲዮ ተመልክተን ስለሷ አንዳንድ ቪዲዮዎችን ተመልክተን ሐሳባችንን ሰጥተን እንዘጋለን። እዛው ስቶ ነው የማንደረው ፕሮግራም ከተሰራው ማለት ነው። አዎ አንዳንዶቹ ያያሉ ከዛም በላይ የሚያዩ በዛ ምንድነው ከዛም ምንድነው ህዝቡ ማንደረው በኋላ የሚመጣው ህዝብ ያኔ ስትመለስ ከመርታብ ጋር ከወንድ መርታብ ጋር ያደረገችው ኢንተርቪው ነበር። እስቲ በይው አንዴ ብራባሺ ካብራባ ሱብራዳ አንራታ ኪምባራ ሱብራዳ ካብራባ ሱብራዳ ማቻ ካብራባ ሱብራዳ ሽካብራባ ሱብራዳ ብራባባ ሱብራዳ ብራባባ ሱብራዳ ብራታ ኪምባራ ሱብራዳ ሽካብራባ ሱ የሚያሸመድደው ሰይጣን ነው ምክንያቱም ካንዱ ወደ አንዱ ነው የሚጋባው አንዱ ይጭንብሃል እጁን ሲጭንብህ አ እጁን ሲጭንብህ አዎ ያ መንፈስ ይገባል አዎ ከዛ ያ መንፈስ ራሱን ቆቆ ይችላል አዎ ከዛ እንደንገት መናገር ጀምራለሁ ማለት እንግዲህ እንደሰማችሁት እጅግ የተደሰትንበት ሁላችንም ማይሌት የቆምንበት ልባችን በደስታ የመላበት እንዲም ብለ የተናገርንበት ቪዲዮ ነበር እንዲም ብለ ምን ብለን ስለአንድ ሰው መመለስ በቅዱሳን መላእክቶች ዘንድ ትልቅ ደስታ ይደረጋል ብሉኝ ተናገርንበት ነበር። አሁን ደግሞ እንዲህ ሆነዋል። ጴንጤዎች መመለሳለሁ ጸልዩልኝ። እግዚአብሔርን እቀበላለሁ ጸልዩልኝ። ግመጀመሪያ ቸርች እንገናኝ። ጉለሌ ቸርች እንገናኝ የሚቀጥለው እሁድ ፓስተር ሄኖክ ሲንገሊጋ። ስለ ተክለ ሃይማኖት ማን ነው? ሩፋኤል ማን ነው? ኡራኤል ማን ነው? ጊዮርጊስ ማን ነው? አላቅም። ማን ያስተምረኝ? ጴንጤ ጋር ብሆን ዛሬ ላይ ቤቴ እንኳን እሁድ ነው ቤቴ ውስጥ አላሳልፍም። የት ነሽ ብለው ይከታተሉኛል ይመጣሉ ያስተምሩኛል ወንጌልን ያስተምሩኛል። ማን ያስተምረኝ? እኔ አንድ አመት አለፈኝ የት ተማርኩ? ማንም ያስተማረኝ የለም። ውባለም የት ነሽ? ምን እየተማርሽ ነው? የት ቤተክርስቲያን እየተከታተልሽ ነው? አባቶች እየተከታተሉሽ ነው ወይ ብሎ እኔን በግሌ መጥቶ የሚጠይቀኝ የለም የሚመክረኝ የለም። ያሳዝናል። በጣም ያሳዝናል። አንድ ሰው ከወደቀበት ተነስቶ መቆም ሲያቅተው ታሞ ሐኪም ቤት ሄዶ መዳን ሲያቅተው ንስሐ ገብቶ መጽደቅ ሲያቅተው ከመንፍቅና ዓለም መጥቶ እስከ መጨረሻ መጽናት ሲያቅተው በእውነት ያሳዝናል። ይሄንን ስላችሁ ግን ይህታችንን እንስደባት እናንቋሽሻት እያልኳችሁ አይደለም። ያ የሰማችሁት ነበር አይደል? በጣም በርካታ ሰዎችም እየሰራችሁ ነውና የሚያስተምረኝ የለኝም የሚመክረኝ የለኝም የሚገስጸኝ የለኝም ከኔ ጋር የሚሆን ሰው አልነበረም እያለች ነው። እኔ አሁን እንደምምር ምረታ አባ ሰፋ ምን ስትሰሩ ነበር? ጥያቄ ነው። ምንድነው ስታድርጉ የነበረው? ይሄንን የእህታችንን አሁን መጥፋት በሁለት ሳይድ ነው የምንመለከተው። የመጀመሪያው የራሷ ስህተት የራሷ ችግር ነው። እንዴት እውነተኛዋ ቅድስቷ ቤተክርስቲያን እንደሆነች ከዛ የተሻለች ከዛ በፊት ከነበረችበት የተሻለች ስፍራ እንደሆነች አምና ከመጣች ዘንዳ የሚያስተምራትን
የሚመክራትን መፈለግ ግዴታ ነበረባት። የሚያስተምረኝ አጣው ማለት መፍቴ ሊሆን አይችልም። መመክር ብቸኝነት ተሰማኝ አይሆንም። መሆን የሚገባው ሊያስተምራት ሊመክራት የሚችልውን አባት መምር መፈለግ ነበረባት። ማረፈደን በነገራችን ላይ ስለሄደች ከፕሮቴስታንቶቹ ጋር ላይፍ ስለገባች ወይ ቻርች ስለሄደች ነገም ትመለሳለች። ምንም ችግር የለውም። የሚያስተምራት የሚመክራት ሌላ መምር እግዚአብሔር ያዘጋጅላታል። እግዚአብሔር ወደ ቀደመች ወደ ተመለሰችበት ይሄንን የመዳንን እድል እንደሰጣት ዳግም እድል ይሰጣታል። እናም የሚያስተምሩ አባቶችን መፈለግ ነበረብሽ እህታችን ዋለ። እንደኛ ሁለተኛ ቅድስት ቤተክርስቲያንን አውቄ ተረድቻት ከዛ ከነበርኩበት ስፍራ ተሽላ ስለተገኘው ተመለስኩ ብላ ስትመጣ የተቀበላችኋት መምህራኖቻችን እነ መምህር መረታ አፍ አሰፋ የት ነበራችሁ? ምን ስትሰሩ ነበር? አልተማርኩም እያለች እውነት ከሆነ ነው የምላችሁ፣ አልሰማውም እያለች ከሆነ እናንተ የት ነበራችሁ? ስለዚህ የእናንተ በንስሐ ሕይወት ውስጥ እንድትመላለስ እንድትጸድቅ ቅድስት ቤተክርስቲያንን በምሉ ልብ እንድትቀበል የሚያደርግ ትምህርት እየሰጣችሁ አልነበረም ነው። ክቡራን ቤተሰቦቼ የእናንተን ሀሳብ ኮሜንት ላይ አስቀምጡልኝ። እኔ በቀሲስ በአባታችን ኮምፕሊትሊ 100% እስማማለሁ። በእውነት የእሷም ጥፋት እንዳለ ሆኖ ግን መምህራን የራሳቸውን ኃላፊነት ሳይወጡ ሲቀሩ ለሚዲያ ፍጆታነት ለዩቲዩብ ቪዲዮ ብቻ ሰርተው ከዛ በኋላ የተወደቅሽ የጠፋሽ እውነት ከሆነ በእውነትም መምህር ምህረት አበሰፋ እንደዛ ያልጠይቃት የተዋት ከሆነ ማለት ነው። እንደዛ ትተዋት ከሆነ ቪዲዮ ከሰራች በኋላ ትተዋት ከሆነ እጅግ በጣም ነው የሚያሳዝነው። እግዚአብሔር አምላክ ለሁሉም ልቦና ማስተዋሉን ይስጥልን። እናንተም ሀሳብ አስተያየታችሁን ኮሜንት ላይ አስቀምጡልኝ። የዛሬው ቪዲዮ ይህንን ይመስል ነበር። እስከ መጨረሻው ድረስ ስለተከታተላችሁ ከልብ አመሰግናለሁ። በቀጣይ ቪዲዮ እግዚአብሔር ፈቅዶ እስክንገናኝ ድረስ እኔ ዲያቆን ኃይለ ሚካኤል ነኝ። ግዕዝ ቲዩብን ሰብስክራይብ ማድረጋችሁ እንዳይረሳ። በቀጣይ እግዚአብሔር ፈቅዶ እስክንገናኝ ድረስ ደህና ሁኑልኝ፣ ደህና ቆዩልኝ።